በተማሪ ቢንያም ኢሳያስ የትምህርት ሁኔታ ላይ የተሰጠ ጋዜጣዊ መግለጫ። ተማሪ ቢንያም ኢሳያስ ከ2010 ዓመተ ምህረት ጀምሮ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የሕክምና ትምህርቱን በመከታተል ላይ ነበር። ተማሪው የአራተኛ ዓመት የሕክምና ትምህርቱን በመከታተል ላይ ያለ በተፈጥሮ በግራ እጁ ላይ የአካል ጉዳት እንዳለበት በመምህራን ታይቶ ይህ ጉዳት የሕክምና ትምህርቱን ከመቀጠል አንጻር እንዲታይ እና በሕክምና ትምህርት ቤቱ ዲን እንዲወሰን ወደ ዲን ጽሕፈት ቤት መርተውታል። ከትምህርት ቤቱ ዲን እና ተባባሪ ዲን ጋር ውይይት ከተጀመረበት ጊዜ አንስቶ ላለፉት 8 ወራት የተማሪ ቢንያምን ጉዳይ ትምህርት ቤቱ፣ ኮሌጁ እና ዩኒቨርሲቲው በትኩረት ሲከታተሉትና ከተለያዩ የባለድርሻ አካላት ጋር ውይይት ሲያካሂዱበት ቆይተዋል። ዩኒቨርሲቲው፣ ኮሌጁ እና ትምህርት ቤቱ የተማሪ ቢንያምን መብት እንደ ተማሪም እንደ አካል ጉዳተኛ ተማሪም በአንድ በኩል፣ የህሙማንን ደህንነትና ህይወት በሌላ በኩል አስቀምጦ በርካታ ውይይቶችና ምክክሮችን ሲያካሂድ የቆየ ሲሆን፣ በተጨማሪም ከዩኒቨርሲቲው ውጭ ያሉ ይህ ጉዳይ የሚመለከታቸው አካላት ምክረ ሀሳብ እንዲሰጡበት ኮሚቴ አዋቅሮ ተንቀሳቅሷል። ከዚህ በተጨማሪም መሰረታዊ በሆኑ የህክምና ተግባራት ላይ የኢትዮጵያ አካል ጉዳተኞች ብሔራዊ ማህበር በተገኘበት ወርክሾፕ አካሂዷል። እንዲሁም የህክምና ትምህርት ቤቱን የትምህርት ስርዓት ካሪክለምና ዓለም አቀፍ የህክምና ትምህርት ቴክኒካል ስታንዳርዶች ወደ 15 የሚጠጉ የዩናይትድ ስቴትስ ኦፍ አሜሪካ ህክምና ትምህርት ቤቶችን አሰራር ተመልክቷል። በህክምና ትምህርት ስርዓቱ ካሪክለም እና በዓለም አቀፍ ቴክኒካል ስታንዳርዶች መሰረት አንድ የህክምና ተማሪና ባለሙያ የሚከተሉትን መሰረታዊ ተግባራት ማከናወን ይኖርበታል። አንድ፣ ካርዲዮፐልሞነሪ ሪሰሲቴሽን፣ የቆመ የልብ ምትን ማስነሳት። ሁለት፣ በደም ስር የሚሰጡ መድኃኒቶችን መቀጠል። ሶስት፣ መለስተኛ ቁስሎችን መስፋት። አራት፣ ትንፋሹ ለተቋረጠ ሰው ኦክሲጂን መስጠት። አምስት፣ በትንፋሽ ቧንቧ ትራኪያ ኢንቱቤት ማድረግ ወይም ማስገባት። ስድስት፣ የማዋለድ ህክምና መስጠት። እነዚህን ተግባራት ለመፈጸም አንድ ሰው ከፍተኛ የሆነ የጡንቻና አጥንት ችግር ሊኖረው እንደማይገባ ይገልጻል። አብዛኞቹ ተግባራትም ሁለት እጆች ያስፈልጓቸዋል፣ አለበለዚያ የሰዎች ህይወት አደጋ ውስጥ ይወድቃል። አንዳንዶቹ ችግሮች ከሶስት እስከ አምስት ደቂቃ ውስጥ የህይወት መጥፋት ያስከትላሉ። በዚህ መሰረት ዩኒቨርሲቲው፣ ኮሌጁና የህክምና ትምህርት ቤቱ በተከታታይ ባካሄዷቸው የአካዳሚ ጉባኤዎች እና የኤክስኪዩቲቭ ስራ አመራር ስብሰባዎች ሁለት አብይ ውሳኔዎችን አሳልፈዋል። አንድ፣ በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የህክምና ትምህርትን ጨምሮ 8 የቅድመ ምረቃ ፕሮግራሞች ይገኛሉ። 5ቱን የትምህርት ፕሮግራሞች ለመማርና ወደፊት ሙያውን ለመተግበር ተማሪ ቢንያም እንደሚቸገር ከስምምነት ላይ ተደርሷል። ሆኖም ተማሪ ቢንያም በፋርማሲ፣ በህክምና ላቦራቶሪ ሳይንስ ወይንም በህክምና ሬዲዮሎጂ ቴክኖሎጂ እንደ ምርጫው ትምህርቱን እንዲቀጥል ምክረ ሀሳብ የቀረበ ሲሆን በሚመርጠው ዘርፍ ትምህርቱን እንዲቀጥል አስፈላጊው እገዛ ሁሉ እንደሚደረግለት ተወስኗል። ወደ እነዚህ የትምህርት ዘርፎች ሲዛወርም የጤና ሳይንስ ትምህርቶች ተዛማጅነት ያላቸው ከመሆናቸው አንጻር እስከ ዛሬ የተማራቸው ተያያዥ ትምህርቶች በሙሉ እንዲመዘገቡለትና ከእነዚህ ውጭ የሆኑትን የትምህርት አይነቶች ብቻ እንዲማር ስምምነት ተደርሷል። ከዚህ በተጨማሪም ያለምንም ተጨማሪ ኮርሶች ባችለር ኦፍ ሳይንስ ኢን ባዮሜዲካል ሳይንስስ ዲግሪ እንዲሰጠው ይሰራል። አንዳንድ አካላት
የህብረተሰብ ጤና ወይም ፐብሊክ ሄልዝ እና የስነ አእምሮ ሳይኪያትሪ ትምህርት እንዲማር ሊፈቀድለት ይገባል የሚል አስተያየት እንዳላቸው ተረድተናል። ይህ የህክምና ትምህርት ስርዓትና አካሄድን ካለመረዳት የመነጨ እንደሆነ እንገነዘባለን። ሆኖም ግን የህብረተሰብ ጤና ወይም ፐብሊክ ሄልዝ ትምህርት አሁን እንዲማር ከተወሰኑ ትምህርቶች የመጀመሪያ ዲግሪ በኋላ በሁለተኛ ዲግሪ ደረጃ ሊማር የሚችል መሆኑንና የትምህርት ስርዓቱም እንደሚፈቅድ ለማሳወቅ እንወዳለን። ሁለተኛ፣ ተማሪው እስካሁን ሲማር የተማሪ ቅበላ፣ ምልመላ እና የትምህርት ስርዓት በትምህርት ሚኒስቴር፣ በአዲስ አበባ ዩኒቨርሲቲ፣ በጤና ሳይንስ ኮሌጅም ሆነ በህክምና ትምህርት ቤቱ ከፍተኛ ችግር መኖሩ ታምኖበታል። ለዚህም ዩኒቨርሲቲው፣ ኮሌጅና ትምህርት ቤቱ ሙሉ ኃላፊነት ይወስዳሉ። በመሆኑም ከተማሪ ቢኒያም፣ ከቤተሰቦቹና ከሌሎች ከሚመለከታቸው አካላት ጋር የአዲስ አበባ ዩኒቨርሲቲ ውይይት ጀምሯል። በመጨረሻ የትምህርት ስርዓቱ አካላት በተለይም አዲስ አበባ ዩኒቨርሲቲና በስሩ የሚገኙ ተቋማት ምን ምን ስራዎች ለወደፊት ይተበቅባቸዋል የሚለው ጉዳይ ውይይት የተደረገበት መሆኑን ለመግለጽ እንወዳለን። በዚህም መሰረት አንድ፣ የተማሪ ምልመላና ቅበላ በተለይም የተግባር ትምህርት ለሚሰጥባቸው ክፍሎች መመሪያዎችና ስታንዳርዶች ወጥተው በመናበብ እንዲሰራ፣ አሁን ለተፈጠረው ችግርም ቀደም ሲል የነበረው ከፍተኛ የተማሪ ቁጥር ምደባ ፍለዲንግ ስትራቴጂ አንዱ ችግር በመሆኑ እንዲታሰብበት ምክረ ሐሳብ መስጠት እንወዳለን። ሁለት፣ ትምህርት የሚሰጡ ክፍሎች የተማሪዎች ምልመላና ቅበላ ላይ በቀጥታ እንዲሳተፉ እንዲደረግ፣ ላለፉት 2 ዓመታት በሕክምና ትምህርት ቤታችን ይህ ተግባራዊ የተደረገ የሚገኝ ሲሆን ተጠናክሮ መቀጠል እንዳለበት እናምናለን። አስፈላጊ ሆኖ ሲገኝም የጤና ምርመራ በቅበላ ወቅት እና በተለያዩ የትምህርት እርከኖች ላይ እንዲደረግ እንሰራለን።